ድልነሳው ባለፉት ጥቂት ሳምንታት እንደተከታተልነው ኢትዮጵያ ውስጥ በብዙ ቢሊየን ብር የሚቆጠር ገንዘብ ስራ ላይ ያዋሉት ምናልባት በቅርቡ ደግሞ እንደሰማነው ከአፍሪካ አንደኛ ሀብታም የተባሉት ሼህ መሐመድ አላሙዲን የኢትዮጵያ ሪቪው ድረገጽ ባለቤትና ዋና አዘጋጅ አቶ ኤልያስ ክፍሌን እዛናንተ ጋር ለንደን ውስጥ ከሰዋል። የክሱ ይዘት ምንድነው? ምናልባት የሰማው ነገር ካለ ሂደቱስ የፍርድ ቤቱ ሂደቱስ ተጀምሯል ወይ? ዋናው የክሱ መሰረት ባለፈው አመት አንዲት የሳውዲ አረቢያ ልዕልት እዚህ በብሪታንያ የፖለቲካ ጥገኝነት ጠይቃ ቀርታለች። ይቺ የሳውዲ አረቢያ ልዕልት ስሟም እድሜዋም ማንነቷም በዚህ በብሪታንያ የብዙሃን መገናኛዎች እንዳይገለጽ ተከልክሎ ነበር። እንዴት ቆፍረው እንዳገኙት አይታወቅም። የኢትዮጵያን ሪቪው ዋና አዘጋጅ አቶ ኤልያስ ክፍሌ ግን ማንነቷን ስሟን ሳራ መሐመድ አላሙዲ እንደሆነችና ይቺም ወጣት ልዕልት የሼክ አላሙዲ ልጅ እንደሆነችና አሳቸው ደግሞ ዳንዴ ለሽማግሌ የሳውዲ አረቢያ የሉላን ቤተሰብ ድሯት ነበር ብሎ ነው ያወጣው። እና ከዚህም በላይ እቺ ወጣት እዚህ ለንደን ለረፍት በመጥመጣበት ጊዜ ካንድ እንግሊዛዊ ወጣት ጋር ግንኙነት አድርጋ ስላረገዘች ወደ ሳውዲ አረቢያ ብትመለስ እንደምትገደል ቤተሰቦቿም ራሷ አዋረድሽም ብለው ሊያስገድሏት እንደሚችሉ የና መልክታ ነው ጥገኝነት የተሰጠው ብሎ ነው ያወጣው። እንግዲህ ሼክ አላሙዲን ቢሆን ኤልያስ ክፍሌ ያወጣው ስሟም ሆነ ማንኛውም ክብሬንም ማንነቴንም የሚነካ ነው በማለት ነው እንግዲህ ክሱን በዚህ በብሪታንያ የመሰረቱት። ብሪታንያ የተመሰረተበት ምክንያት የክሱ ወይም የውዝግቡ ምክንያት የሆነችው ልዕልት እዛ ብሪታንያ ስለምትኖር ነው ወይስ ምን የተለየ ምክንያት አለ? ምክንያቱም እስከምናቀው ድረስ የአቶ ኤልያስ ክፍሌ ኢትዮጵያን ሪቪው የተሰኘው ድረገጽ መንበሩ ዩናይትድ ስቴትስ ነው፣ አሜሪካ ነው። በርግጥ ይሄ ግራም ያጋባ ነው። ምክንያቱም እንዳልከው አቶ ኤልያስ ክፍሌ የሚኖሩት አሜሪካ ነው። የድህረ ገጻቸውም የተመዘገበው በዚያው በአሜሪካን ሀገር ነው። እንግዲህ የክሱ አመሰራር ሊሆንም የቻለው ምንድን ነው? እዚህ ብሪታንያ ውስጥ ነው ልዕልቷ የፖለቲካ ጥገኝነት የጠየቀችው፣ የምትኖረውም እዚህ ነው። ሁለተኛ አቶ ኤልያስ ክፍሌም ይህንን ምንጩን ማንነቷን አገኘሁት ያለው ከዚሁ ከብሪታንያ ስለሆነ ለዚህ ጉዳይ ይሆናል ፍርዱን እዚህ ብሪታንያ ሊያደርጉት የቻሉት፣ ክሱን ማለቴ ነው። የፍርድ ቤቱ ሂደት ተጀምሯል? ከሳሽ እና ተከሳሾች ፍርድ ቤት ወይም የሁለቱ ጠበቆች መቅረብ ጀምሯል? ገና ናቸው? ገና ነው፣ ገና ነው። መቼ እንደሆነ አይታወቅም። መቼ እንደሚጀመር መቼ እንደሆነ አልታወቀም። ግን አቶ ኤልያስ ክፍሌ እንደተከሰሰና የክሱ አይነት ምን እንደሆነ የሚያረጋግጠው እንግዲህ ወረቀት ግን እንደተሰጠው ታውቋል። ኢትዮጵያን ሪቪው ዛሬ ያነበብኩትን ነው የምገልጽልህ። ይህንን ክስ ለመቋቋም የገንዘብ መዋጮ የሚያደርጉ እንዲሁም በሐሳብ ደግሞ ከዚህ ከኢትዮጵያን ሪቪውና ከተከሳሹ ማለት ከባለቤቱ ከአቶ ኤልያስ ክፍሌ መቆማቸውን የተለያዩ ድረገጾች ማረጋገጣቸውን ዘግቧል። እዛ እናንተ ጋር ገንዘብ ለማሰባሰብ የተለያየ እንቅስቃሴ እየተደረገ መሆኑን ዘግቧል። ይሄ እውነት ነው? ማለት እዛ ለንደን ውስጥ እንቅስቃሴዎች አሉ ወይ? እዛ የለንደን የሚኖሩ ኢትዮጵያውያን ወይም የኢትዮጵያ ወዳጅ የሚባሉ ወገኖች ገንዘብ ለማዋጣት እየተደራጁ ነው? የሰማው ነገር አለ? አዎ፣ ይሄ እውነት ነው። አቶ ኤልያስ ክፍሌን ያው እንግዲህ ክርክሩ ከተጀመረ ብዙ ወጪ ያስጠይቃቸዋል። ይሄንን ወጪ ደግሞ ለመቋቋም በዚህ በብሪታንያም በለንደን እንዲሁም በተለያየ ቦታ ያሉ ኢትዮጵያውያኖች ሙሉ ድጋፋቸውን ነው በማሳየት ላይ ያሉት። እዚህ በለንደን የገንዘብ ማሰባሰብ ጥሪ እየተደረገ ነው። እንዲሁም ደግሞ የተለያዩ የድህረ ገጽ አዘጋጆችም በእርግጥ ከአቶ ኤልያስ ክፍሌ ጋር በሀሳብ የማይስማሙ የሚጋጩ አሉ። እነሱ ሁሉ በአቶ ኤልያስ ክፍሌ በተመሰረተው ክስ ላይ አንድነታቸውን እያሳዩ ነው። ምክንያቱም ምንድን ነው የመጽሐፍ መብትና ነጻነት መከበር አለበት። አሁን ከአቶ ኤልያስ ጋር ካልተባበርን በሁላችም ላይ ሊመጣ የሚችል ችግር ነው እና መጽሐፍ የመናገር መብት በኢትዮጵያ ውስጥ እየተከለከለ በውጭ ልሳናችን እንዲዘጋ የሚደረግ ጥረት ነው ብለው ነው ያዩት። በጣም አመሰግናለሁ ድልነሳ ጌታነህ። እንግዲህ የኢትዮጵያን ሪቪው እና የሼክ መሐመድ አላሙዲን የክስ ሂደት እየተከታተልክ ወደፊት ዝርዝር ነገር ታሰማናለህ የሚል ተስፋ አለኝ።